ጤና ይስጥልን ውድ ተመልካቾቻችን። ይህ ፕሮግራም መጪው ምርጫ ለስርዓተ ጾታ ምላሽ ጸጪ የሆነ ምርጫ እንዲሆን የሚያስችል በኢትዮጵያ ሰብአዊ መብቶች ኮሚሽን እየተዘጋጀ በየሳምንቱ የሚቀርብላችሁ ሳምንታዊ ፕሮግራም ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በ2013 ዘንድሮ በሚናካሄደው 6ኛው ሀገራዊ ምርጫ ላይ ጾታዊ ጉዳዮችን ትኩረት ሰጥቶ እየሰራ የተለያዩ ተግባራትን እየሰራ ይገኛል። ከነዚህም ተግባራት ውስጥ አንዱ ከተለያዩ ባለድርሻ አካላት ጋር ጥልቅ ውይይት ማከናወን ነው። ዛሬም እንግዲህ ከሚዲያ ከተለያዩ ሚዲያ አካላት ጋር ውይይት እናደርጋለን። ለዚህ ውይይት ተሳታፊ ለመሆን የተገኙት የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የፋና ቲንክ ኮርፖሬት እንዲሁም ከኢትዮጵያ መገናኛ ብዙሃን ባለስልጣን አባላት ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንን በመወከል ወይዘሪት በእምነት ገዛሃኝ እንዲሁም የኢትዮጵያ መገናኛ ብዙሃን ባለስልጣን በመወከል ወይዘሮ የሽወርቅ ግርማ እንዲሁም የፋና ብሮድካስቲንግ ኮርፖሬት በመወከል ደግሞ ወይዘሮ ኒሳን ጭብሳ እዚህ ከኛ ጋር ለመወያየት ተገኝተዋል። እኔ አወያያቸው ደግሞ ሩቂያ ሀሰን እባላለሁ። እንግዲህ ወደ ውይይቱ ከመግባታችን በፊት አንድ ጉዳይ አነሳለሁኝ። እሱም በምርጫ ዙሪያ እንግዲህ ሚዲያ ከፍተኛ የሆነ አስተዋጽኦ ያደርጋል። ምርጫው ዲሞክራሲያዊ እንዲሆን እንዲሁም ከጥላቻ ንግግር የጸዳ እንዲሆን እንዲሁም ወዘተ የተለያዩ ተግባራትን በማከናወን ምርጫ ሚዲያ ትልቅ አስተዋጽኦ ያበረክታል። እንግዲህ የዛሬው ውይይታችን የሚሆነው በምርጫ ዙሪያ ሴቶች ትርጉም ባለው ደረጃ እንዲሳተፉ የሚዲያው ሚና ምንድነው የሚለውን የሚያጠነጥን ነው የሚሆነው። አብራችሁን ቆዩ። ውይይታችንን ከመጀመራችን በፊት አንድ ጉዳይ አነሳለሁኝ። እሱም እንግዲህ ሚዲያ የምርጫ ጉዳይን በተመለከተ ከፍተኛ አስተዋጽኦ እንዳለው ይታወቃል። ምርጫው ዲሞክራሲያዊ እንዲሆን በማድረግ ምርጫው ከጥላቻ ንግግር የጸዳ እንዲሆን ከማድረግ አኳያ እንዲሁም ሴቶች ትርጉም ባለው መልኩ በምርጫ እንዲሳተፉ ከማድረግ አኳያ ሚዲያው ከፍተኛ አስተዋጽኦ እንዳለው ይታወቃል። እንግዲህ የዛሬው ውይይታችን በዚህ ዙሪያ ያጠነጠነ ይሆናል ማለት ነው። የመጀመሪያው ጥያቄ በምርጫ ሴቶች በምርጫ እንዲሳተፉ በመራጮች ማለቴ ነው፣ እንዲሁም ሴት እጩ ተመራጮች እነሱን ላይ በቀጥታ ያተኮረ ፕሮግራሞች ሰርታችኋል እስካሁን ወይም ደግሞ ከዚህ በኋላ ለመስራት የሚያቀዳችሁት ካለ እነሱን ባጭሩ ትነግሩኛላችሁ? ወይዘሮ ኒሻን እጀምራለሁ። አመሰግናለሁ። እንግዲህ እንደ ፋና ብሮድካስቲንግ ኮርፖሬት ያው ምርጫን በተመለከተ የተለያዩ ስራዎች ይሰራሉ። ከዚህ ውስጥ ደግሞ እንደ ሀገሪቱ የዜግነት መብት እንዳላቸውም ሁሉ ደግሞ ሴቶች አብዛኛውን ቁጥር ይይዛሉ ይባላል። 51% ቢሆን በእርግጥ የስነ ህዝብ ጥናቱ መቅደም እንዳለበት ባምንም፣ ግን ደግሞ እነዚህ የማህበረሰብ አካላት ምርጫውን መምረጥ አለባቸው። እንዲሁም ደግሞ በምርጫ ውስጥም የተሳተፉ ወይም ደግሞ በአባልነት በፖለቲካ ፓርቲዎች ውስጥም አባላት ሆነው የሚሳተፉ ሴቶችም ይህንን እንዲያውቁና ወይም ደግሞ መብታቸውን አውቀው ተደራሽ እንዲሆኑ በፖለቲካ ፓርቲ ውስጥ ምን ያህል ሴቶች አሉ፣ የትኛው ፓርቲ ውስጥ በምን ኃላፊነት ላይ ያሉ የሚለውንም እንዲመጡ ከማድረግ አንጻር የፖለቲካ ፓርቲዎች ምን ያህል ሴቶች አሏቸው፣ ሴቶችን ጋባዥ የሆኑ አሰራሮች አሏቸው የሚሉ ጉዳዮችን በዜናም በተለያዩ ፕሮግራሞችም እናነሳቸዋለን። አብዛኛውን ደግሞ መራጩ ህብረተሰብ ሴቶችን ያማከለ እንዲሆን ወይም ደግሞ በምርጫ እንዲሳተፉ ከማድረግ አንጻር እንግዲህ አሁን ካርድ እየተወሰደ ባለበት ወቅትም ወጥተው እንዲመርጡ ከማድረግ አንጻር ዜናና ፕሮግራሞችን እየተሰራ ነው የሚገኘው። ግን ደግሞ መሰራት ባለበት ልክ ነው የሚለው ቀሪ ጊዜም ስላለ ይቀረናል ብዬ አስባለሁ። እንደ ሀገርም ብዙ የሚቀረን ስራ ስለሆነ ጅምር ነገሮች አሉ። አመሰግናለሁ። እኛም እንደ ኢትዮጵያ ብሮድካስት ባለስልጣን ወይም በአዲሱ ስሙ እንደ መገናኛ ብዙሃን ባለስልጣን በምርጫው ሂደት ውስጥ ከፍተኛ ባለድርሻ አካልና ተሳትፎ ያለው ነው ከኢትዮጵያ ምርጫ ቦርድ ጋር በመተባበር። በዚህም የተደለደለው የአየር ሰዓት በአግባቡ ከመጠቀም አኳያ እዛ ላይም ደግሞ የፖለቲካ ፓርቲዎች በሚያደርጓቸው እንቅስቃሴዎች እና ሌሎች ዘርፈ ብዙ ሁነቶች ውስጥ የብሮድካስት ሚዲያው በምን አይነት ሁኔታ ሽፋን ሰጠ፣ ሚዛናዊ ነው ወይ አይደለም፣ ሌሎች ደግሞ ኢቲካልና ፕሮፌሽናል ወይም ደግሞ የጋዜጠኝነት ሙያን መሰረት ባደረገ መልኩ መስራቱን ክትትል ያደርጋል። የኤሌክሽን ሞኒተሪንግ በሚል ስታንዳርዱን መጠበቅና ዓለም አቀፍ ተሞክሮን ባካተተ ሁኔታ የክትትል ስራዎችን ያደርጋል። እሺ፣ አመሰግናለሁ። ያው እኔ የምሰራበት ተቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብዙ ቻናሎች አሉት። ከነዚህ መካከል የብሔራዊ ሬዲዮ ጣቢያ አለው፣
97.1 ኤፍኤም አለው። የቴሌቪዥን ደግሞ 3 ቻናሎች አሉትና ዋንኛው እኛ ምን ሰራበት የዜና ቻናሉ በዜና ዘገባም እንዲሁም ደግሞ በዋንኛነት እኔ የምሰራበት ደግሞ የሴቶች ፕሮግራም ላይ የምርጫ ስራዎች ይሰራሉ። አመቱን ሙሉ ስንሰራ ቆይተናል። የተለያዩ የቴሌቪዥን ቶክ ሾዎች ተሰርተዋል። የሴቶችን ተሳትፎ ከማሳደግ እንዲሁም ደግሞ ተሳትፏቸው ምን ይመስላል የሚለውን ከመገምገምም ውጤታማነቱን ከማየት አንጻር ማለት ነው። በሁሉም ቻናል እንደዚህ ነው ሲሰራ የነበረው። ሁለተኛው ጥያቄ ቀጥታ የወይዘሮ የሾርክ ግርማ አስተያየት ነው የሚጠይቁት። የኢትዮጵያ የብዙሃን መገናኛ ባለስልጣን አሁን እንደገና የተሰየመ ማለት ነው። እንግዲህ ተቆጣጣሪ እንደመሆኑ አሁን በሴቶች ምርጫ ሴቶች እንደ መራጭ እንዲሁም በሴት እጩዎች ዙሪያ በልዩ ሁኔታ እንዲሰራ ክትትል እያደረገ ነው ወይ? አዎ፣ ምንድነው ባለስልጣኑ ይሄ ምርጫ ነክ ዘገባዎችንና ምርጫ ነክ ፕሮግራሞችን በተመለከተ ከቅድመ ምርጫ በምርጫው ዕለት እንደዚሁም ደግሞ ድህረ ምርጫ በሚል በሚዲያዎቹ እያስተላለፉ ያሏቸውን ፕሮግራሞች በተለይ ትኩረት አድርጎ ምርጫና ምርጫ ነክ ጉዳዮች በሚል ራሱን በቻለ የክትትል አግባብ የመከታተል ስራዎችን እየሰራ ነው ያለው። እንደሚታወቀው ባለስልጣኑ ለሚሰራቸው የድጋፍና የቁጥጥር ስራዎች በዋናነት የሚያከናውናቸው ደረጃውን የጠበቀ የሚዲያ ሞኒተሪንግ ወይም ክትትል ስራዎች ነው። አሁንም ደግሞ ይሄ ምርጫ በሀገራችን ትልቅ ፋይዳ ያለው ሁነት ነው። ይህን ተከትሎም የራሱን ስታንዳርድ መድቦ ወይ አስቀምጦ ሚዲያው በሚያቀርባቸው ፕሮግራሞች ምርጫ ነክ ዘገባዎችን በምን አይነት ሽፋን እየሰጠ ነው፣ አየር ላይ የዋለ ነው፣ ከዛም ደግሞ ከይዘት አኳያም ደግሞ ሚዛናዊ ነው ወይ፣ ገለልተኛ ነው ወይ፣ ተቋሙ ያቀረባቸውን ፋክቶች ወይም ደግሞ ምናልባትም አስተያየት ኦፒኒየን ሊሆን ይችላል የሚገባቸውን ባለድርሻ አካላት አሳትፎ ነው ወይ፣ ራሱም ገለልተኛ ነበር ወይ የሚሉ የጋዜጠኝነት መርሆችን ኢቲካል ደግሞ የኢቲክስ ወይም የስነ ምግባር ስታንዳርዶችን ወይም ደግሞ ነጥቦችን ተከትሎ ነው ወይ፣ ከዛም ደግሞ ተቋማዊና ማህበራዊ ኃላፊነቱን ከመወጣት አኳያ የምርጫ ህጉን የምርጫ አዘጋገብ መመሪያውን እና ሌሎች የሀገሪቱን ህጎች ተከትሎ ነው ወይ ያቀረበ በሚለው ዙሪያ ክትትል እያደረገ ነው። እና ይህ ደግሞ በምናገኛቸውን ውጤቶች ደግሞ ለራሳቸው ለብሮድካስት ጣቢያዎቹ በመላክና እንዲያዩት በማድረግ ከጥንካሬዎቻቸው እንዲማሩ የሚታዩ ክፍተቶች ላይ ደግሞ የበለጠ እንዲሰሩ እያደረግን እንገኛለን። ዘገባዎች እንዲሰሩ ማለት ነው። በምርጫ ዙሪያ ሴቶችን ምርጫ ላይ እንዲሳተፉ የሚያደርጉ ስራዎችን እንዲሰሩ ጋዜጠኞቻችሁን ዘጋቢዎቻችሁን አሰልጥናችሁ ታውቃላችሁ ወይ? እንዲሁም ምን ያክል በቁጥርስ ምን ያክል ሪፖርተር ኤዲተርስ ሴቶች አሏችሁ? እሺ፣ ያው የቁጥሩ ነገር ትንሽ ቢከብደኝም በቁጥር ያስኳቸው ነገሮች ስለሌሉ፣ ነገር ግን ስልጠናዎች የሚለው ላይ በዚህ ባሳለፍነው አንድ ወር ውስጥ በፕሮግራምና በዜና ክፍል ላይ የሚገኙ ሁሉም የጋዜጠኝነት ስራውን የሚሰሩ ጋዜጠኞች ስልጠና እያገኙ ነበረ። በራሱ በቴሌቪዥን በተቋሙ እንዲሁም ደግሞ ከውጭ ከምርጫ ቦርድ በሚመጡ የተለያዩ ስልጠናዎች እንዲሳተፉ እየተደረገ ነው። እንደ ድሎ ነው። ያው ትንሽ በዛ ያሉ የሴት ጋዜጠኞችም አሉን በቁጥር ባላስቀምጣቸውም፣ እነሱም ተገቢውን ስልጠና እያገኙ ነው። እንደ አጠቃላይ የምርጫ ስልጠና እየተሰጠ ነው። ሴቶችን በሚለው ግን እርግጠኛ አይደለሁም። ሴቶችን በምርጫ እንዴት ተሳታፊ እናደርጋለን በሚለው ዙሪያ ሳይሆን እንደ አጠቃላይ የምርጫ አዘጋገብ ሁኔታ ላይ ብዙ ሴቶች ተሳታፊ ሆነዋል፣ ስልጠናውንም እያገኙ ነው። ከሴቶች ጋር ተያይዞ ያው የሴቶች ምርጫ በሚል የተለየ ትሬኒንግ ተዘጋጅቶ አያውቅም ስልጠና ላይ። ግን ስልጠናዎች ሲዘጋጁ በተለይ ኢንተርናሽናል ወይም ደግሞ ዓለም አቀፍ ተቋማት ስልጠና እየሰጡ ነው። ከሁለት ዓመት ወዲህ ስልጠናዎች ቅድመ ምርጫ ስልጠና እየተሰጠ ነው የቆየውና ፋና ብሮድካስቲንግ ኮርፖሬትም ያው የተለያዩ ለዘገባ ለሚሄዱትንም እንዲሁም ደግሞ በሆስቲንግ የሚሆን ተቋም ውስጥ የሚሰሩትን ጋዜጠኞች
በፈረቃ ወይም ደግሞ በየተራው ስልጣና እንዲወስዱ እየተደረገ ነው የሚገኘውና አሁንም ደግሞ እየተቃረበ ሲመጣ ደግሞ ራሱም አዘጋጅቶ ሰሞኑንም እየተሰጠ የሚገኘውና በተከታታይ ስልጣናዎች እየተሰጡ ነው ችግሮች እንዳያጋጥሙ ወቅታዊ ኮቪድ ጉዳይም አለ እንዴት ነው መዘገብ ያለበት የሚለውንም ጉዳይ ከምርጫ ጋር ተያይዞ የተለያዩ ስልጣናዎች እየተሰጡ ነው የሚገኙት አሁን በቁጥር ደረጃ ይሄን ያህል በየማስቀመጥ ባልችልም ግን ከነበረው ሁኔታ አሁን ባሁኑ በስድስተኛው ዙር አገራዊ ምርጫ ላይ እንኳን ፋና ብሮድካስቲንግ ኮርፖሬት አብዛኛዎቹ ሴቶች ናቸው ዘጋቢዎች ትሬኒንግም እየወሰድን ከ ምርጫ ቦርድም የዘገባ ተወቂያም ተቀብለናል በቅርብ ጊዜና አብዛኞቹ ሴቶች ናቸውና እንደ ኤዲተርም ያው ፋና ውስጥ ብዙዎቹ አሁን ሴቶች ናቸው ወደ ኤዲተሩም እየመጡ ያሉትና ሴቶችን የማውቃቱ ነገር በተሻለ እያሳየ ያለ ተቋም ነውና በፊት ከነበረው አሁን የተሻለ ነገር አለ ተስፋ ሰጭ ነው አሁን ደግሞ የሚሄደው ወደ ኢትዮጵያ ብሮድካስት ባለስልጣን ተወካይ ወይዘሮ ይሽወርቅ ነው ሚዲያው ለጾታ ምላሽ የሚሰጡ የስነ ምግባር ደንቦች እንዲከተሉ ታደርጋላችሁ ወይ ለምሳሌ ከምርጫ ጋር ተያያዥነት ያለው የጾታ ጉዳዮችን ሪፖርት ለማድረግ ሊሆን ይችላል በቤት ውስጥ ጥቃት እንዲሁም በባህላዊ ጉጂ ባህሎች አሉና አይደለም ሴቶችን ታርጌት ያደረጉ እነዛ ዋና የምርጫ አጀንዳ ሆነው እንዲወጡ ከማድረግ አንፃር ሴቶች በሚዲያ ላይ እንዴት ነው የተቀረጹት ፖርትሬይ የተደረጉት ልክ የሴክሹዋል ቫዮለንስ ምንለው የጾታ ጥቃትን እንደ ኖርማል ናቹራል ወይም ተፈጥሯዊ እንደሆነ አድርጎ የማቅረብ ነገር እንዳይኖር እንደዚህ አይነት ነገሮችን የሰነ ምግባር መርሆች ላይ እንዴት ነው ክትትል የምታደርጉ ስልጣናዎች ተሰጣላችሁ ወይ ባለስልጣኑ እንደተባለው ሴቶች ከሰፊ ቁጥር ያላቸው የህብረተሰብ ክፍሎች ናቸው እንደገናም ደግሞ ሚዲያውም በተለይ ቅድም እንደተጠቀሰው ተጋላጭ የህብረተሰብ ክፍሎች ከሚላቸው መካከል ሴቶች ዋንኞቹ ናቸው የነዚህ ጉዳይ እንደተባለው ሚዲያ ላይ ብቻ ያለ ብቻ ሳይሆን ከህብረተሰቡ ጋር ከለት ተለት ኑሯችን ጋር የኖረና የመጣ ጉዳይ ነው ሚዲያውም የዛነ ጸብራቅ ነው ወደዛ ሲያመጣው ነገር ግን ይሄንን ፕላትፎርም ወይም ደግሞ የሚዲያ ውስጥ የተሳተፉ ሰዎች በጉዳዩ ላይ ጠለቅ ያለ መረጃና ግንዛቤ እንዲኖራቸው መስራትና ማስገንዘብ የኛ ትልቁ ኃላፊነታችንም ይመስለኛል ከዚህ ጋር ተያይዞ በራሱ አቅምም እንደገናም ደግሞ እንደ UN Women እና ሌሎች የመንግስታዊ ያልሆኑ ተቋማት ጋር በመተባበር የህፃናትን ሴቶችን አስመልክቶ ሊደረጉ የሚገባቸውን የአዘጋገብ ስልቶች ሌሎች ከግጭት አፈታት የዘገባ አቀራረብ እና ፕሮግራም ሽፋን አኳያ በተናጠል በርካታ የግንዛቤ ማስጨበጫና ስልጠናዎችን አዘጋጅቷል። የተወሰኑ ጋይድላይኖችንም ለማዘጋጀት ሞክሯል። ግን ምናልባት ወደ ምርጫ ስንመጣ ያው ምርጫ በተወሰነ ጊዜ አንዴ የሚካሄድ ነው። እንደገናም ደግሞ የብዙ ስቴክሆልደሮችንም አስተዋጽኦ የሚጠይቅ ከመሆኑ ጋር ተያይዞ አሁንም ከምርጫ ቦርድ ጋር አብሮ በቅንጅት እየሰራ የሰጣቸውም ስልጠናዎችም አሉ በተግባርና በዋናነት ሚዲያዎች በሚዘግቧቸው ፕሮግራሞችና በሚሰጧቸው ሽፋን እነዚህን ተጋላጭ የህብረተሰብ ክፍሎች ትኩረት አድርገው እንዲሰሩ በየጊዜው በሚኖረን ክትትል አግባብ በሙሉ በእያንዳንዱ የዜና ሽፋን እና ፕሮግራም ኢቫሉዌት የምናደርገው ጉዳይ ነው። ከሽፋን አኳያ ሳይሆን ደግሞ ከሚሰጣቸው ትንታኔዎች በበቂ ሁኔታ ቻሌንጆቻቸውን አምጥተዋል ወይ በተለይ ከምርጫ ጋር ተያይዞ ሊሆን ይችላል መልካም ተሞክሮችንስ በተለምዷዊ የሚመጡ ባህላዊ ጎጂ የሆኑ ባህላዊ አስተሳሰቦች ነው ወይንስ ደግሞ እንደ ጥሩ ሞዴል ሆነው በህብረተሰባችን መካከል ያሉትንም ጭምር እያሳተፈ ነው ወይ እያሳየ ነው ወይ የማስተማሩንም አንዱ ማስተማር ስለሆነ የሚዲያው ሚና በዛ ደረጃ እያስተማረ ነው ወይ የሚለውንም ክትትል እናደርጋለን። ወይዘሮ ንሻ ነው የምንጀምረው። በዚህ ዙሪያ ምርጫ ላይ የሚሳተፉ ሴቶችን የስርዓተ ጾታ ኦዲት አድርጋችኋል ወይ? እንደ አጋጣሚ ሆኖ ምርጫ ቦርድ ለተከታታይ ወራት እኛ ጋር አየር ሰዓት ነበረውና እዛ ላይ የምናነሳቸው አብዛኛዎቹ ሴቶችን የተመለከተ ጉዳይ ነበረ። ምን ያህል እየተሰራ ነው የሚሆን እንደ ሀገር እየተመለከትን ነበር የነበረውና ለረዥም ወራት ቀድመን የጀመርነው ስራውንና እሁድ እሁድ አለን ሞጋች የሚባል የቀጥታ የሬዲዮ ውይይትና በሬዲዮም በቴሌቪዥን አልፎ አልፎ ግን በሬዲዮ በቋሚነት ለረዥም ወራት ስንሰራው ነበረ። የፖለቲካ ፓርቲዎቹ እንደ ሀገር ሴቶች በፖለቲካው ላይ እንዲሳተፉ ከማድረግ አንጻር ምርጫውም ላይ እንዲሳተፉ ከማድረግ አንጻር ምን እየተሰራ ነው የሚለውንም እንዲሁም ደግሞ አሁን በየፓርቲዎች ውስጥ የተወሰኑ ሴቶች አሉ አሁን በጣም ብዙ ባይባሉም
በአመራር ደረጃም በህዝብ ግንኙነትም በተለያየ የአመራር ደረጃ ላይ ሆነው የተቀመጡ ሴቶች አሉ። ያው የብሔራዊ ምርጫ ቦርድም እንደ መስፈርት ስላስቀመጠው ከበጀት አሰጣጥ ጋር ተያይዞ ሴቶችን እንዲያሳተፉ በሚል የተቀመጠ ህግም ስላለ ሴቶችን የማሳተፉ ነገር የተወሰነ ያሉትን ሞዴል ሴቶች ሬዲዮ ላይ ያቀረብን በላይቭ ውይይት ሰዎች እንዲሰሙት ከማድረግ አንጻር የነሱን ተሞክሮ አሁን ያለውን ዝግጁነታቸውን አስመልክቶ እየሰራን እንገኛለን። ግን ይሄን ያል ኦዲት ምናም ቁጭ ብሎ እንደዚህ በካልኩሌሽን ደረጃ ባይሆንም ስራዎቹ አሉ። ወደ በእምነት መጣለሁ ከኢትዮጵያ ብሮድካስት ኮርፖሬሽን። እሺ አመሰግናለሁ። ያው የሴቶች አቀራረጽን በተመለከተ እንደኛ እንደ ሚዲያ ኢቲቪ ላይ በተለያዩ ቀደም እንዳልኩሽ በዜናና በፕሮግራም ቶክ ሾዎች ላይ ይነሳሉ። ያው ምርጫ ቦርድ በቅርቡ እንደገለጸውም የሴቶች በተለይ በተመራጭነት የቀረቡ ሴቶች ቁጥር በፐርሰንት ተገልጾ ነበር ወደ 20.5 ይሆናል ተብሎ በፐርሰንት የቀረበ ነገር ነበር። ከባለፉት ጊዜያቶች የተለየ ነው ወይ? ከፍ ያለ ቁጥር አላቸው በተመራጭነት ደረጃ። እነዛ ሴቶች ደግሞ በመመረጣቸው ወደዚህ ወደ ምርጫው ተሳታፊ በመሆናቸው የማህበረሰቡን በተለይ ደግሞ የሴቶችን ችግር ከመቅረፍ አንጻር የሚኖራቸውን ሚና በማየት ደረጃ የተሰራ ነው። ሌላው ደግሞ እንደ ፓርቲዎችን ስናይ ወደ 5 የሚሆኑ ፓርቲዎች ናቸው ሴቶችን በኃላፊነት ደረጃ ያስቀመጡት እና እየሰሩ ያሉት እና የበለጠ መስራት አለበት በሚለው ደረጃ ይሄንንም በመገምገም ችግሩንም በማሳየት እና የተሻለ መሆኑን ደግሞ በማበረታታት ደረጃ ማለት ነው። ሌላው ያው ምርጫን ስናነሳ እንደ መራጭ ደግሞ ሌላውን ስናስባውን ቀሪው ጊዜ ያው ምርጫው የሚካሄድበት ጊዜ ስለሆነ አስፈጻሚዎችንም ነው የምናየው። በአስፈጻሚነት ደረጃ እኛ አሁን በቅርቡ እየሰራ ነው ያለው ፕሮግራም አለ። ሴቶች በምርጫ አስፈጻሚነት ደረጃ ብዙ ነው ቁጥራቸው። ከዚህ በፊትም በአስፈጻሚነት ብዙ ጊዜ ሴቶች ተፈላጊ ናቸው። ምክንያቱም ያው ካለው ስራውን ኃላፊነት ትኩረት ሰጥቶ ከመስራት እንዲሁም ደግሞ ታማኝነት የጎላ ሚና ለሚኖረው በእነዚህ ዙሪያ እነዚህን ደግሞ የበለጠ ጠንክረው መስራት አለባቸው ከሚል አንጻር እየሰራ ናቸው ያሉ ፕሮግራሞች አሉ። ቀጣዩ ደግሞ በሴት እጩ ተወዳዳሪዎች ላይ የሚደርሱ የቃል ሊሆን ይችላል ወይም የአካል ትንኮሳዎች ሊኖሩ ይችላሉ፣ ዛቻ ሊሆን ይችላል፣ ስድብ፣ እንደዚህ አይነት እጩዎች በተለይ ማለት ነው። እዛ ላይ ለመስራት ምን ያህል ቁርጠኝነት አላችሁ? እስከዚህ ዛሬ ሰርታችሁ ታውቃላችሁ ወይ? የምርጫ ጉዳይ ላይ ሴቶች እንዲሳተፉ የተወሰኑ ሴቶች ሲመጡ ወደፊት የሚሰጠው ነገር ብዙ ነው እናውቃለን። እኛ ሀገር ሴት ሚኒስትሮች ሲሾሙ የዛሬ 2-3 ዓመት በፊት የነበረውን ነገር በማህበራዊ ትስስር እንትኖች ላይ ማህበራዊ ሚዲያዎች ላይ የነበሩ እንትኖችን የሚያደንቅም የመኖሩ ነው። ያህል ደግሞ ብዙ ኔጌቲቭ ነገር ወይም ደግሞ ሴቶቹን ወደኋላ እንዲቀሩ የሚያደርገው ነገር ዛሬም ድረስ ተሻግሮ ያሉ እንደሆኑ እናያለን። ዞሮ ዞሮ ግን አሁን ምርጫ ላይ ያሉትን ሴቶች እንደዚህ አይነት ነገር እንዳይገጥማቸው እንደውም እንዲወጡ ነው ማድረግ ያለብን በሚል ከወሰድናቸውም ስልጠና ተምረን አሁን ያለንበት ወቅት እጩዎቻቸውን እያቀረቡ ነው። ክርክር እየተካሄደ ነው ያለው አሁን ወቅታዊ በሆነ ጉዳይ ላይ። እዛ ላይ የሚመጡ ሴቶች እንዲህ አይነት ነገር ቢገጥማቸውም ወደኋላ እንዳይሉ የሚያደርጉ ነገሮችን እንደ ሚዲያ አስበን እየሰራንበት ነው የምንገኘው። ግን ደግሞ አሁን ገና ሂደት ላይ ስለሆነ ሰርተን ጨርሰናል ለማለት ባንችልም ጅማሮ ግን አለ፣ እየተሰራ ነው። እሺ እንግዲህ በተለይ ይሄ የጾታዊ ጥቃት በተለይ በቃላት የሚደረጉ ናቸው። በምርጫ ላይ ስንመለከት በተለይ በማህበራዊ ድረገጾች እንደዚህ አይነት ነገሮች ጎልተው ሊታዩ ይችላሉ። ፊት ለፊት ሰዎቹ ላይም ሊደረግ የሚችል ነገር ይኖራል። እንደነዚህ አይነት ነገሮችን ያው ህግ ነክ ነገር አለው። ነገር ግን ሚዲያው የራሱ ሮል አለው ይህንን ነገር ለማስቀረት ለመቅረፍ ዋነኛ ሚናው ምንድን ነው? እንደነዚህ ያሉ በጣም ወጣ ብለው ጥሩ ስራ የሚሰሩ በደንብ የሚታዩ ሴቶችን ተሞክሮ ማቅረብ ነው ዋነኛው። እነዛ ሴቶች ጎልተው እንዲወጡ ጥንካሬያቸው የሰሩት ስራ በታየ ቁጥር ሌሎች የሚነሱ ኔጌቲቭ ነገሮች እንዲቀሩ የማድረግ ትልቅ ሚና አለው ብለን ስለምናስብ እንደዚህ አይነት ስራዎችን በመስራት ላይ እናተኩራለን። ያው ጾታዊ ጥቃት ላይ የምንሰራው አሁን ምርጫ ስለሆነ ብቻ ሳይሆን ከዚህ በፊትም በተለያዩ ጉዳዮች የምንሰራው ነገር ስለሆነ በደንብ ትኩረት ሰጥተን እንሰራበታለን፣ እየሰራንበትም ነው። ኢትዮጵያ ብዙ ቋንቋ የሚነገርባት ሀገር ነች። አሉ በጣም ማርጂናል የሆኑ በጣም በርቀት ጠረፍ ላይ የሚኖሩ ሰዎች አሉና እነሱን ለመድረስ ምናልባት የመንግስት ሚዲያን መግዛት ሊኖርባቸው ይችላል። እነሱ
እንዲደርሳቸው ማለት ነው የምርጫ መብታቸው እንደሆነ ሴቶቹን በተለይ እዛ ካባቢ ያሉ ብዙ መረጃ ማይደርሳቸውን እንዴት አድርጋችሁ ነው ለመدرس ያሰባችሁት ምንድነው ለማድረግ ያሰባችሁት እነዛ ሰዎች መረጃው ደርሷቸው በትክክል ይመረኛል አምንበታለሁ የሚሉትን ወደ ሹመት እንዲያመጡና ይሄን መብታቸውን እንዲጠቀሙ ታርጌት አድርጋችሁ እየሰራችሁት ያለው ነገር አለ ወይ? የአግራችን አካባቢዎች ምናልባት ቴክኖሎጂውም ያልደረሰባቸውና በገጠሩ አካባቢ የሚገኙ የብረሰብ ክፍሎች ተደራሽ ለማድረግ በዋንኛነት እኛ ምን ኒዮን ይገባል ብለን እናሰው የማህበረሰብ ሬዲዮ ጣቢያዎችን ማጠናከር ነው። ከ51 አካባቢ የሚሆኑ የማህበረሰብ ሬዲዮ ጣቢያዎች በተለያዩ አካባቢዎች ይገኛሉ። ወደ 60 በሚሆኑ የአካባቢ ቋንቋዎች ስርጭታቸውን ያስተላልፉ ይገኛል። በእርግጥ አብዛኞቹ የስቱዲዮ ቁሳቁስ፣ የሰው ኃይል፣ ከቋንቋ ከሙያው አኳያ በጣም ክፍተቶች አሉባቸው። ነገር ግን በጣም ለአካባቢ ጉዳዮች ለአስተራሬ ጉዳዮች ህብረተሰቡን ለማንቃት ለማስተማር ከፍተኛ ሚና ያላቸው የማህበረሰብ ሬዲዮ ጣቢያዎች ናቸው። ስለዚህ እኛ የነሱን የመደገፍ የመከታተል ስልጣናችን የመስጠት ስራዎችን ነው ምንሰራው። በዛ ደግሞ የአካባቢ ማህበረሰብ ጉዳዮች በምርጫን ተከትሎ የሚሰናገዱባቸው መድረኮች ነው የሚሆኑትና እኛ እንደ ኢትዮጵያ መገናኛ ብዙሃን ባለስልጣን የምንሰራው እንትኑ ማመቻቸትና ተገቢውን ህብረተሰቡ ተገቢውን የሆነ አገልግሎት እንዲያገኝ ማድረግ ነው። ሚዲያ አንዱ እንደው ማራተኛው መንግስት ነው አይደል የሚባለው ትልቅ ሚና አለው በጣም ትልቅ ሚና አለው። የሰባዊ መብት ደግሞ የሀገራችን በጣም ትልቅ ኢሹ ነው አሁን በጣም ዋና ኢሹ ነው። ከዛ ውስጥ አንዱ የመምረጥ መብትን ኤክሰርሳይዝ ማድረግ ነው እና ያንን በአግባቡ የመምረጥ መብታቸውን ኤክሰርሳይዝ እንዲያደርጉ ሴቶች እንዲሁም ሌላውም የማህበረሰብ ክፍል መረጃ ማግኘት አለባቸው። ያንን ትልቅ ስራ ይሰራል ሚዲያ እና ያንን ሚና ለመጫወት እየሰራ ያለው በቂ ነው ወይ ማድረግ ያለበትስ ምንድነው? ምን ለማድረግ ስቆርጠኛ ናቸው? እንግዲህ ይሄንን ምርጫ የ2013ን ምርጫ የተሳካ ለማድረግ የሚዲያው ሚና የሚናቅ አይደለም ትልቅ ሚና ነው ያለውና እዛ ላይ የሰራ ኮሚትመንታችሁ ምን ያክል ነው? ምናችሁስ ምን ያክል ነው? እንደ ፋና ብሮድካስቲንግ ኮርፖሬት ያው ወደ 11 ኤፍኤሞች አሉት በክልልም ተደራሽ ከመሆን አንፃር በርግጥ የሀገሪቱን 100% ይሸፍናል ለማለት ባይቻልም ግን አብዛኛውን ተደራሽ ለማድረግ ክልሎች ላይም ወደ 11 ኤፍኤሞች አሉ። አዲስ አበባ ፋና ኤፍኤም 98.1ን ጨምሮ ከብሔራዊ ጣቢያው ውጪ ማለት ነው። ከዛ ጋር 12 ነው የሚሆነውና በእነዚህ ጣቢያዎች ሁሉ ነው እንግዲህ የሚሰራው። ሲሰራ በሊንክም በዲስ ሊንክም የሚሰሩ ስራዎች አሉና እኛ በመናነሳቸው ጉዳዮች ላይ ህብረተሰቡ የስርጭታችን አድማስ እስከሚደርስበት ድረስ ይደርሳል ብለን እናስባለን። ፋና የራሱን የምርጫ ኮሚቴ አቋቁሞ እንደ ተቋምም እየሰራ ነው የሚገኘው። ተፎካካሪ ፓርቲዎችም ያመጣቸው ሐሳቦች አሉ። ጣቢያው ራሱ ደግሞ ቀርጾ አጀንዳ ቀርጾ የሚሰራቸው ስራዎች አሉ። በየዕለታዊ ዜናዎች 3 የዜና ሰዓቶች አሉ ከመደበኛ ዜና ብቻ። ከዛ ውጪ ደግሞ የዜና ፕሮግራምም አለን 4ኛው። ከዛ ውጪ መደበኛ ፕሮግራሞችም ላይ ሆስቲንግ ወይም ደግሞ ላይቭ የሚመሩ ጋዜጠኞች አሉ። ባሉን የስርጭት ሰዓቶች በሙሉ እነዚህ ጉዳዮች ይነሳሉ ወቅታዊም ስለሆኑ። ምክንያቱም ይሄንን ካልሰራ ሀገራዊ ጉዳይ ስለሆነ ምንም ስራ ሊኖረን ስለማይችል እነዚህ ስራዎች ይሰራሉ። እኔ እንደ ተቋም ነው እንግዲህ ካየሁት አኳያ ምናልባት ሚዲያው ይሄ ሀገራዊ ጉዳይ ትልቅ ትኩረት የሚፈልግ የነሱንም ደግሞ ከፍተኛ አስተዋጽኦ የሚጠይቅ በመሆኑ እንደሌላ ከሌላ ሁነቶች ጋር ጀምሎ ሳይሆን በእርግጥ አሁን በጣም እየሰሩ ነው ያሉት፣ ግን የበለጠ ትኩረት ሰጥቶ መስራት እንዳለባቸው ምናልባት በተለይ ከግል የብሮድካስት ጣቢያዎችም የግል መገናኛ ብዙሃንም ያገባኛል በሚል እንደራሳቸው ጉዳይ ትኩረት ሰጥተው የአየር ሽፋን ሰጥተው መስራት እንዳለባቸው፣ ሌሎች የግል ተቋማትም የግል የንግድ ሊሆን ይችላል ኢንቨስትመንት ውስጥ የተሳተፉ ሰዎችም ይሄንን ፕሮግራምና እንቅስቃሴ ሰፖርት ማድረግ ስፖንሰር በማድረግ የሌሎች መንግስታዊ ያልሆኑ ተቋማትም እና በሴቶች ዙሪያ የሚሰሩ አካላትም
ሚዲያው ላይ ቢሰሩ የበለጠ ስኬታማ አላማቸውን ሊያሳኩ የሚችሉ በመሆኑ ሚዲያውን ሰፖርት ማድረግ ድጋፍ ማድረግ ይገባል ብዬ ነው የማስበው። ሚዲያዎቹም ደግሞ የሴቶችን ጉዳይ አንጥሮ በማውጣት የክርክር መድረኮችን እርሰ ጉዳዮችን ማንሳት የፖለቲካ ፓርቲዎችን ቻሌንጅ ማድረግ መጠየቅ መሞገት በጣም አስፈላጊ ነው ብዬ ነው የማስበው። ከዛ በተጨማሪ ደግሞ የምርጫ ቦርድ እና ሌሎች አስፈጻሚ አካላትን በጉዳዩ ላይ ጥልቅ መረጃ እንዲሰጡ ሌሎች በዚህ ዙሪያ ያሉ መንግስታዊ ተቋማትም የቢሮዎቻቸውን ክፍት ቢያደርጉና ለጋዜጠኞች አስፈላጊውን መረጃ በጣም ፈጣን በሆነ ሁኔታ ከሌላው ተለምዷዊ አሰራር ውጪ ማለት ነው ምርጫውን ሊያግዝ ሰላማዊ ለማድረግ በሚመች መልኩ ድጋፍ ማድረግ ይጠበቅባቸዋል ብዬ ነው የማስበው። እኛም ደግሞ እንደ ኢትዮጵያ መገናኛ ብዙሃን ባለስልጣን ተከታታይነት ያለው ስራ በመስራት ምናልባትም የ8 ሰዓት የስራ ጊዜም ላይ ጠይቅ ይችላል። አሁን ወደ ምርጫው ስንጠቀ ሚዲያውን የመከታተልና ድጋፍ የማድረግ ስራዎች ተከታታዩን ግባት ወይም ፊድባክ ግብረ መልስ በመስጠት ሚዲያዎቻቸው ላይ አየት ከኛ የሚጠበቅብን ነው የሚሆነው። ሰፊ ቁጥር ብዙ ኃላፊነት ያለባቸው የማህበረሰብ ክፍሎች ናቸው ሴቶች እንደ ኢትዮጵያ ማለት ነው። ስለዚህ ይህንን የማህበረሰብ ክፍል ርቀን ወይም ደግሞ ተደራሽ ሳናደርግ ውጤት ወይም ደግሞ ግብን መብታት ይቻላል ብዬ አላምንም። ስለዚህ ሴቶችን በምርጫ መብታቸውን ተጠቅመው እንዲመርጡ ያው እንደኛ እንደ ናሽናል ሚዲያ ጥሩ አጋጣሚ ያለን ብለን እናምናለን። ምክንያቱም ኢቲቪ የክልል ቅርንጫፍ ቢሮዎች አሉት። እነዛን በሙሉ ባለው አቅም ባለው ሰራተኛ አሁንም የተለያዩ የምርጫ ዘገባዎችን ለመስራት እየተመደቡ ስለሆኑ ጋዜጠኞች እንደዚህ አይነት ጉዳዮችን ከዳር ዳር ለመስራት ጥሩ አጋጣሚ ስለሚፈጥር ክልሎች ላይ በተለይ ተደራሽነትን ከማስፋት አንጻር ገጠሩ ላይ የምትኖረዋን አብዛኛው ቁጥር ያላትን ሴት ለማግኘት ይሄንን አጋጣሚ ተጠቅመን የመምረጥ መብታቸውን ደግሞ ተግባራዊ እንዲያደርጉ በተለያዩ የህዝብ ድምጽ የሚሰበሰብባቸው የዜና አይነቶች ሊሆን ይችላል የግንዛቤ መፍጠሪያ መድረኮችን በማዘጋጀት ለምሳሌ ውይይት በማዘጋጀት ቀደም ሲል እንደገለጽኩልሽ ሌላው ደግሞ በዜና ላይ ዘገባዎችን በመስራት የኢትዮጵያ ሬዲዮ ደግሞ ብዙ የገጠሪቱን ክፍል ስለሚሸፍን በዛ የምርጫ ቦርድ የተለያዩ መረጃዎችን በየጊዜው ያወጣል። እነዛን መረጃዎች ደግሞ ሴቶች የመምረጥ መብታቸው እንዴት መጠቀም አለባቸው ከሚለው አንግል መረጃዎችን በማድረስ በመቀስቀስም እንዲመርጡ መብታቸውን እንዲጠቀሙ ከማድረግ አንጻር በአግባቡ ከዚህ በፊት በደንብ እስካሁን በተቻለ መጠን በደንብ ተጠቅመናል ብዬ አላስብም። እንዳጠቃላይ እንደ ሚዲያ ከዚህ በኋላ ደግሞ በደንብ መስራት አለብን። የሴቶች የመብረጥ መብታቸውን ተግባራዊ እንዲያደርጉ ሚዲያ ትልቁ ድርሻው ስለሆነ ሚናው ስለሆነ ያንን ለመስራት የዘገባ አካታችነት መሰረት ባደረገ እንሰራለን ብለን እናምናለን። ጥያቄዎችን ጨርሻለሁ፣ ግን ከታዳሚዎች አንድ ሁለት ጥያቄ እንጋብዛለን። አመሰግናለሁ ድሉን ስለተሰጠኝ። የሴቶችን ስኬት በማሳየት ረገድ በተለይ በፖለቲካ ፓርቲ ውስጥ ተሳትፎ የነበራቸውን ሴቶች ወደፊት አምጥታችሁ አርአያነታቸውን በማሳየት ረገድ ምን ያህል ሰርታችኋል? ሌላው ከዚህ ከምርጫ ሂደት ጋር ተያይዞ ሴቶች ከፖለቲካ ፓርቲዎች የሚጠብቋቸውን መብታቸውን የማስጠበቅ ነገር ያላቸውን ነገር እንዲጠይቁ ምን እድል አመቻችታቸዋል? በደንብ ሂውማን ራይቶቻቸውን እንዴት ማስከበር እንደሚችሉ ምን ይዘውላቸው ለሰብአዊ መብቶቻቸው ይዘውላቸው እንደመጡ የሚያውቁባቸውን ነገሮች እና ደግሞ ያው እናንተ ስለ ሂውማን ራይቶቻቸው እንዲከበርላቸው እንደዚህ አሁን የፖለቲካ ሙግት መድረኮች ላይ ምናምን ስለ ሴቶች ሂውማን ራይት ታግሎ የሚጠይቅላቸው ሰው ምን ያህል አዘጋጅታችኋል የሚለውን ነው። አመሰግናለሁ። የመጀመሪያው ጥያቄ የሆነው ያው አርአያ የሆኑ ወይም ደግሞ ሞዴል የሚሆኑ ሴቶች የእነሱን ስኬት ከማቅረብ አንጻር በኢኮኖሚ ዘርፍ ሊሆን ይችላል፣ በፖለቲካው ሊሆን ይችላል፣ ከምርጫው አንጻርም እንዲሁም ደግሞ መብታቸውን አውቀው የተጠቀሙ ሴቶችን ወደፊት የመጡትን ምን ያህል ታቀርባላችሁ የሚለው ሁሉንም አቅርበናል ብሎ የሚናገር ሚዲያ ያለ አይመስለኝም። ሁሉንም አቅርበናል ለማለት አንችልም። ምክንያቱም
የሚዲያ ስራ በራሱ የሚወጠርበት የራሱ ሂደት አለው። ከዛም ውጪ ደግሞ ውስንነቶች እንዳሉ የታወቀ ነው። ምክንያቱም ወቅታዊ ነገር ሲኖር ሁላችንም ሆይ ሆይ ብለን የምናነሳው ነገር አለ። በእቅድም ደግሞ እንደ የተቋሙ ኤዲቶሪያል ፖሊሲ የሚነሱ ጉዳዮች አሉ። ሴቶች ተካተው ይነሱበት የሚባል የፖለቲካ ወቅት ሲመጣ፣ ሹመት ሲመጣ ምን ያህል ሴቶች ናቸው፣ ባክግራውንዳቸው ምንድን ነው፣ እንዴት መጡ የሚለውን ሁሉም ይተነትኗል። ከዛም በኋላ ፎሎ አፕ ወይም ደግሞ ክትትል ያላቸው ዜናዎች፣ ፕሮግራሞች ይሰራሉ። ግን ያንን አስጠብቆ ከአመት እስከ አመት እያንዳንዱ ፕሮግራም ላይ ተካተው ይሰራሉ የሚለው ውስንነት አለው። ይሄን እዚህ ጋር ይሰራል ብንልም የሚመለከተው ወይም ደግሞ የሚያደምጠው አድማጭ ስለሚያውቅ፣ ግን ደግሞ በቅድም ታቅደው የሚሰሩም አሉ። ወቅትን ተከትለው ደግሞ ወቅት ሆኖ የሚነሱ ጉዳዮች አሉ፣ ይነሳሉ፣ ውስንነት አለባቸው። መስራት እንዳለብን እንደ ሀገር የምንስማማበት ስለሆነ ጥያቄው መነሳቱ አሪፍ ነው። እየሰራን ነው፣ ይቀረናል የሚለውን ጉዳይ ያስማማናል ብዬ አስባለሁ። እኛ ጋር ቅድም እንደገለጽንላችሁ የአየር ሰዓት ተሰጥቶት በሞጋች ሰዓት ላይ በክርክር ሁሉ እየቀረቡ ምርጫ ቦርድንም የሚመለከታቸው አካላትንም ሴቶችንም እያቀረብን ነው። ግን አሁንም መሰራት አለበት በሚለው ላይ ያሳምነኛል። ቀርበዋል። በሌላው አንግል ደግሞ ሴቶቹ አዳምጦስ ምን ያህል ጥያቄያቸውን ይጠይቃሉ፣ እነዚህን ስናቀርብ እነሱስ ወደ ሚዲያው መጥተው ምን ያህል ይጠይቃሉ የሚለውም ጉዳይ እሱም ታሳቢ ቢደረግ ጅምር ነገሮች አሉ በሚለው ጉዳይ የሚያግባባን ይመስለኛል። ሌላው ሁለተኛው ጥያቄ ያነሱት በእርግጥ የመብት ጉዳይ የፖለቲካ ጉዳይ አይደለም። አንዱ ፖለቲካ ፓርቲ ሲመጣ የሚሰጠን ሌላኛው የሚነፈን ወይም ደግሞ ለወንድ ለአረጋዊ ለሴት የሚባል ጉዳይ አይደለም። የመብት ጉዳይ ሰዎች በተፈጥሮ የሚያገኟቸው መብቶች ናቸው። ሰብአዊ መብቶች፣ ሰው በመሆን የሚገኝ መብት እንደመሆኑ ይህንን ግንዛቤ ከመፍጠር አንጻር እንደተባለው ነው የምናነሳበት ጊዜዎች አብዛኛውን ጊዜ ይነሳል። ግን አሁን ምን ያህል እግር በእግር ተከታትለን የሚመለከተው አካል ጋር ደርሰን እንደ ሚዲያ የምንደርስበት ቦታ ድረስ ጉዳዮቹ ይነሳሉ። ተደራሽ ናቸው ብሎ ግን አሁንም ሁሉም ሰው አውቆታል፣ ግንዛቤ ጨብጧል፣ በተለይ ሴቶች ጋር ስንመጣ አውቀውታል የሚለው እምነቱ የለንም። በደንብ መብታቸውን እንዲያውቁ ከማድረግ አንጻር መሰራት አለበት። ይሄ ሚዲያው ብቻ አይደለም፣ የሲቪክ ማህበራትም፣ መንግስትም፣ ሁሉም አካላት እናንተን ጨምሮ በጋራ የሚሰራ ስራ ነው። እኛ ሰርጠን ፍጹም ነን ባንልም ጅማሮዎች አሉ፣ ግን መስራት አለብን፣ ክፍተቶች እንዳሉብን እናምናለን። እንደ ኢቢሲ ብዙ ቻናሎችም ብዙ ቋንቋዎችንም ነው የምናስተላልፈው እና በሁሉም ቻናሎች ላይ በሁሉም ቋንቋዎች የምልክት ቋንቋ ሳይቀር የሴቶች ፕሮግራሞች ለብቻ ከ30 ደቂቃ ጀምሮ እስከ አንድ ሰዓት የሚሆን ፕሮግራም አለ። የማይቋረጥ ሳምንታዊ ተከታታይ ኢቢሲ ዜና የሴቶች ፕሮግራም አለን። ወንድሜ እንደጠየቀው የሴቶችን ስኬት ከማሳየት አንጻር ድርብ ጀግና የሚል እኔም የምሰራበት 3 የቴሌቪዥን ሆስት የሚያደርጉ ሴቶች የሚሰሩበት ውጤታማ የሆኑ በስራ ላይ ያሉ በፖለቲካም በማህበራዊም እንዲሁም ደግሞ በተለያዩ ስራዎች ላይ ውጤታማ የሆኑ ሴቶች ስኬታማ ሴቶችን በማምጣት የእነሱን ስራ በማሳየት ተሞክሯቸውን ለሌሎች ሴቶች እንዲያካፍሉ ልምዳቸው እንዲያካፍሉ የሚያደርግ ሳምንታዊ ፕሮግራም ነው። የማይቋረጥ ሁሌም የሚተላለፍ ነው። ምን ያህል በምን መንገድ ይጠብቃሉ ሴቶች የሚለውን ጥያቄ ያቀርባቸዋል የሚለው ከሴቶች ራሳቸው ከተመራጭ ሴቶች ምን ይጠብቃሉ የሚል ጥያቄ ተበትኖ በተለያዩ ክልሎችም እዚሁ አዲስ አበባም ብዙ ዜናዎች እየተሰሩ ነው፣ ተሰርቷልም። ከዚህ በኋላም ያው ይጠበቃል ማለት ነው። እሺ ተመልካቾቻችን፣ እንግዲህ ይህ በኢትዮጵያ ሰብአዊ መብት ኮሚሽን የተዘጋጀው የሴቶችን የ2013 ምርጫ ተሳትፎ በሚመለከት ሚዲያዎች ያላቸውን ዝግጅትና እያቀረቡ ያሉትን ፕሮግራም እንዲሁም የሚቀራቸውን ጉዳዮች ምን መሸፈን እንዳለባቸው የገለጹልን ፕሮግራም ነበረ። አብራችሁን እስከ መጨረሻ ስለቆያችሁ እጅግ በጣም አድርገን እናመሰግናለን። ፕሮግራማችን በዚህ ተጠናቋል። ሰላም ሁኑ።